ሞተር ቀረበ። ያን ሞተር ተጠቃሚ ሆኖ እቺ ቀጠና 23 ሞተር አለ። እቺ አሰለልጎት በዚህ ቀጠና 23 ከቤንዚኖች ውጪ በነዳጅ የሚሰሩ 23 ተቀጣጣይ ሞተሮች አሉ። እኒህ 23 ሞተሮች ለሌላቸው አርሶ አደሮች ናፍታና ዘይትን እያካተቱ እግዣኝ እየተጋገዘ አርሶ አደር እየተጠቃቀመ ውሃ እዚህ እኔ ቤት ድረስ ይወጣል ማለት ነው። የመፈቃቀልና የመግባባት ችሎታ አለ። እነጋሻ መድሜው ቀደም ሲል ያቁታል። እናንተ እንግዶች ብትሆኑ ማለት ነው ለእናንተ ነው የማስጨብጠው። አሁንም ቢሆን እኛ የምንሰራው በአስቸኳይ አዋጁ በወጣው መሰረት ህገ መንግስቱ ከዚህ ጋር ተያይዞ የተወካዮች ምክር ቤት በወጣው ህግ መሰረት አስቸኳይ አዋጅ ሲያወጣ እኛ ደግሞ ያን አስቸኳይ አዋጅ የእኛ ነው ብለን ወዲያውኑ ቀጠናችንን እኔ አሰባስቤ በአደረጃጀት አደረጃጀቶች በአንድ ላምሳቸው ይዘው መጥተው በልማት ቡድን ተሰብስበን እድር ቦታችን ላይ ተሰባስበን ሃይማኖት እድር ቦታችን የምናከብርበት ቦታ ተሰብስበን ውጭ ላይ በአንድ ቀን ማነው ተኳርፎ ማነው ተጣለው 9 ሰዎችን በዕለታዊ ግጭት የተገጫጩ እርቅ እንዲታረቁ በአማካሪ ምክር ቤት በቃለ ጉባኤ ተጻጽፈን ያጸድቅንበትና የተግባባንበት ሁኔታ ነው። ሊሰፉ ይገባል የሚል ነው አስተያየት ያለው። የግለሰቦቹ ወደ ጎጡ ማለት ነው ጎጡ ህብረተሰብ ክፍል ያ ተሞክሮ በተለይ ዛታ ያካባቢ ያየናቸው ተሞክሮች ግለሰቦቹ ቤት ያለው ሁሉም ጋር አለ ብለን ነው እንደኔ ተገነዘብኩት። ከሰዎችም ደግሞ በተለይቺ ያሰለል ጎጥናት ያላችሁት ጎጥ የምትሰጡት አስተያየት ምንም በቃ ጥሩ የሆነ ባህሉና የመንግስት መመሪያና ደንቦች ጎን በጎን ይሄዱ ባህላችሁንም ተጠብቃችሁ መንግስት የሚደግፈው ነገር ይዛችሁ ይሄዳችሁ ያለ መሆኑን እኔ በጣም ተገነዘብኩታለኝ። የግለሰቦቹ ወደ ጎጥ ወደ ማንኛውም ማህበረሰብ፣ የጎጡ ደግሞ ወደ ቀበሌ፣ የቀበሌው ወደ ወረዳ የሚለው የሚሰፋበትን ቢያንስ እቺ ቀበሌዋ የተለየች ታምር ልትፈጥር የሚችል ወረዳው ልታነቃንቅ የምትችል እንትን ቀበሌ ሆና መገኘት አለባት የሚልና እኔም አሁን ጥቅል ካየሁት ተገንዝቤ ያው መስራት የሚገባን ነገር እንደምንሰራ ያው ጥሩ ግብአት ያገኘንበት ሁኔታ ነው ያለው። እንደኛ ግን በተለይ እነዚህ አጠቃላይ 23 ሞተር ፓምፖች አለን ነው እያላችሁ ያላችሁ በጎጡ አካባቢ፣ ይህ አሁን ምንድነው ግብአቱን የመንግስትን ቴክኖሎጂና ግብአት በቅን እንዴት ተቀበላችሁት? በምንም ታለማስገደር ገበሬው አርሶ አደሩ የኔ ነው ብሎ ያው ተማጓች የሆነ አርሶ አደር እንዴት ተፈጠረባት የተቀመጠው ነገር አለ። ቅሬታን በዛው ልክ የሌለበት የጸጥታ ችግር የሌለበት የግጭት አስወጋጅ ኮሚቴ ከጎጧን የሚወጣበት የሌለበት ሁኔታ እንደውም በጥባጭም ካለ ወጣችሁ ወደ ቀበሌ የምትሰጡበትን ይህ አሁን ጥሩ ስራ ነው እየተሰራ ያለው። ዙሩ ዙሩ ወረዳውም በዚህ ልክ ወደ ቀበሌዋ እንትን ብሎ ተሞክሮውን ቀበሌዋም ይዛ ይህን በአጠቃላይ ወደዛ አምጥቶ ወረዳውም ይህን ሊያሰፋ የሚችልበትና እኛም ይዘነው የምንሄደው ጥሩ ግብአት አግኝተናል የሚል ነገር ነው ያለኝ። ከወረዳው አመራር፣ ከቀበሌው አመራር፣ ከእንግዳ አቀባበላቸው ከአቀባበላችን ጀምሮ ነው እኛ ሂሳብን ወደዚህ ጎጥ ስንመጣ ማለት ነው። ከዛ ስናይ ደግሞ የተተገበሩ ስራዎች ቅድምም ብያለሁ፣ መቼም ችግሮች ሳያልፉ ጥሩ ነገር ላይ አልተደረሰም። ይሄ ይታወቃል፣ በሁላችንም ግልጽ ስለሆነ ማለት ነው። እና አሁን ይሄን አጠናክራችሁ ቀጥሉ። ባህላችን ጥሩ ነው፣ እንብላ፣ እንጠጣ፣ እንዋደር ነው። አቀባበላችሁም ደስ የሚል ነው። የባለሙያዎቹም ትጋት፣ የቀበሌ አመራሩም፣ የመሰረታዊ ድርጅቱም ትስስር፣ የምትደረገው ጎጧ ላይ ያለችው ነገር ለሁሉም አይደለም ለእናንተ ቀበሌ በየጎጣችሁ ማስፋት እኛ ለወረዳ ልንወስደው ነው። በጣም የተሻሉ ጥሩ ምርጥ ስራዎች አሏቸው። እድሜና ጤና ሰጥቶልን ከዚህ የበለጠ ደግሞ የምትሰሩ ይሁን የሚል ነው። አመሰግናለሁ።